የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ለዘንድሮ የጀርመን አፍሪቃ ሽልማት ተመረጡ ሸላሚው የጀርመን የአፍሪቃ ድርጅት እንዳለው ሽልማቱ ለዶክተር ዳንኤል የሚሰጣቸው በህይወት ዘመናቸው በኢትዮጵያ ሰብአዊ መብቶች እንዲከበሩ ላደረጉት ያላሰለሰ ጥረት ነው በአዲስ አበባ በተለምዶ አለም ባንክ ተብሎ በሚጠራው አካባቢ 165 አባ ወራዎች የመኖሪያ ቤቶቻቸው ብሔርን መሰረት ተደርጎ እንደፈረሰባቸው ተናገሩ የመኖሪያ ቤት እንደፈረሰባቸው የተናገሩት ሰዎች ችግር ላይ ወድቀናል ቢሉም የኮልፌ ቀራኒዮ ክፍለ ከተማ በተጠቀሰው ጊዜ የፈረሰ ቤት የለም በማለት አስተባብሏል ሰሜንና ደቡብ ኮሪያ ዛሬ ከሰዓት በኋላ ሚሳይሎችን በተቀራራቢ ሰዓት ለሙከራ አስወነጨፉ ደቡብ ኮሪያ ዛሬ ከባህር ሰርጓጅ መርከቧ የረዥም ርቀት ተወንጫፊ ሚሳይል ሰሜን ኮሪያ ደግሞ ሁለት የአጭር ርቀት ተወንጫፊ ሚሳይሎችን ለሙከራ ከባህር መተኮሳቸው ተዘግቧል ዜናው በስርስር። የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ የዘንድሮውን የጀርመን አፍሪካ ሽልማት አሸነፉ ሸላሚው የጀርመን አፍሪቃ ድርጅት እንዳስታወቀው በጀርመን ከፍተኛ ቦታ የሚሰጠው የዚህ ሽልማት ዳኞች ዶክተር ዳንኤል በቀለን ለዘንድሮ ሽልማት በሙሉ ድምፅ መርጠዋቸዋል ሽልማቱ የሚሰጣቸውም በህይወት ዘመናቸው በኢትዮጵያ ሰብአዊ መብቶች እንዲከበሩ ላደረጉት ያላሰለሰ ጥረት መሆኑን ገልጿል ዶክተር ዳንኤል የኢትዮጵያ ሰብአዊ መብቶች ኮሚሽን አሰራርን በመለወጥ ና ከከዚህ ቀደሙ በተሳካ መንገድ የላቀ ነጻነት ስልጣኑ ስልጣኑም እንዲሰፋ በማድረግ ለተጫወቱት ቁልፍ ሚናም ድርጅቱ እውቅና ሰጥቷል ዶክተር ዳንኤል ለዶች በለ በሰጡት ቃለ ምልልስ ሽልማቱን ለሰብዊ መብት ስራ የሚያነሳሳ ብለውታል ለእርሳቸው ብቻ የተሰጠ እንዳልሆነም ተናግረዋል ለእኔ ብቻ የተሰጠ ሽልማት ሳይሆን ለስራ ጓደኞቼ ለቤተሰቦቼ ለጓደኞቼም ጭምር ሁላችንም ለሰብአዊ መብት ስራ ውስጥ ለምናደርገው አስተዋጽኦ በእኔ ስም የተሰጠ እውቅናና ክብር ነው ስለዚህ አውሮፓ ውስጥ ያሉ ወንድሞች እህቶች ዜጎች የጀርመን ተቋሞች ስራችንን ከዛ ርቀት ያህል ድረስ ተመልክተው ከአፍሪካ ውስጥ ይህንን እውቅናና ሽልማት ስለሰጡ ለሰብአዊ መብት ስራ የሚያበረታታ የሚያነሳሳ ነውና ለእኔ ብቻ ሳይሆን በኢትዮጵያ ሰብአዊ መብት ኮሚሽን ውስጥ አብረን ለምንሰራው ስራ ጓደኞች በሙሉ የተሰጠ ትልቅ እውቅና ስለሆነ በዚህ መልክ ነው በምስጋና የምቀበለው ሽልማቱ የፊታችን ህዳር በጎርጎረሳዊ 221 ዓ ም ለዶክተር ዳንኤል እንደሚሰጥ የጀርመን አፍሪቃ ድርጅት አስታውቋል አመታዊው የጀርመን አፍሪቃ ሽልማት በኃላፊነት በተሰማሩባቸው መስኮች ለእድገትና ወደፊት ለመራመድ ወደር የሌላቸው አስተዋጽዎችን ላደረጉ አፍሪካውያን የሚሰጥ ነው ተሸላሚዎች የሚመረጡትም ከፌዴራል ጀርመን የውጭ ጉዳይ ቢሮ ከፌዴራል ጀርመን የኢኮኖሚ ትብብርና ልማት ሚኒስቴር ጠበብትና ባለስልጣናት እንዲሁም ከፖለቲካ ፓርቲ ተወካዮችና ታዋቂ ሰዎች በተውጣጡ ገለልተኛ ዳኞች ነው ከዚህ ቀደም ሽልማቱን ካገኙት አፍሪካውያን መካከል የቀድሞ የማሌ ፕሬዝዳንት አልፋ ኦማር ኮናሬ ጋናዊው ጠበቃና ዲፕሎማት መሐመድ ኢብን ቻምባስ እና ሙስናን በመዋጋት የሚታወቁት ኬንያዊ ጆን ጊቶንጎ ይገኙበታል ሽልማቱ ይህን መስፈርት ለሚያሟሉ አፍሪካውያን ሲሰጥ ከ25 ዓመታት በላይ ሆኗል ዶክተር ዳንኤል የጀርመን አፍሪቃን ሽልማት በማግኘት የመጀመሪያው ኢትዮጵያዊ ናቸው በአዲስ አበባ በኮልፌ ቀራኒዮ ክፍለ ከተማ ወረዳ 3 በተለምዶ አለም ባንክ ተብሎ በሚጠራው አካባቢ 165 አባወራዎች የመኖሪያ ቤቶቻቸው ብሔርን መሰረት ተደርጎ እንደፈረሰባቸው ተናገሩ የመኖሪያ ቤት እንደፈረሰባቸው የተናገሩት ሰዎች ችግር ላይ ወድቀናል ቢሉም የኮልፌ ቀራኔው ክፍለ ከተማ በተጠቀሰው ጊዜ የፈረሰ ቤት የለም በማለት አስተባብሏል በተለምዶ አለም ባንክ ተብሎ በሚጠራው አካባቢ ከባለ ይዞታዎች ቤት ገዝተው ለአስር ዓመታት መኖራቸውን የተናገሩት አቶ ሃይማኖት አሰፋ የወረዳው አስተዳደር ነሐሴ 25 ቀን 2013 ዓ የ165 አባወራዎች መኖሪያ ቤቶች ማፍረሱን በለ አስረድተዋል በአምስት ላይ ያፈረሱት ያፈረሰውም የወረዳ ሶስት አመራሮች ናቸው ያፈረሱ መጥናጁት የተሰራውን ማን እንደዚህ ያደረገው ምናምና የአካባቢው ማህበረሰብ ወጣ እኛንን የሰራንላቸው መንግስት ሊሰማና ሊያይ አልቻለም ስለዚህ እኛንን አ አካባቢው ማህበረሰብ ወጣ ከዛ የአካባቢው ማህበረሰብን በተኑት ከበተኑት በኋላ መጡ መታወቂያ እያዩ መታወቂያው አማራ አማራ የሆነውን ለዩ ከለዩ በኋላ ከሁለት ሰዓት ላይ በኋላ ግብረ ሀይላ መጡ ማፍረስ ጀመሩ ፀሀይ ብርድ እየተፈራረቀበት ነው ምንም አዲስ የደረሰም ነገር የመጣ አካልም የሚያይንም የለም የመኖሪያ ቤታቸው ከፈረሰባቸው መካከል አንዷ መሆናቸውን የገለጹት ወይዘሮ ብርሃን ጥላሁን እርምጃው ብሔርን መሰረት ያደረገ እንደነበረ ገልጸው የአቶ ሃይማኖትን ክስ አጠናክረዋል እና ያው አሁን በቃ አማራ አማራን በቃ እንትን እያሉ በቃ በብሄር እንትን እያሉ ነው የኛለው በቃ ክረምቱ ብርዱ የምታዩት ነው መስከረን አይመስል አሁንም ራሱ እንዴት ቅዝቃዜው ልንችለው አልቻለም የመላው ኢትዮጵያ አንድነት ድርጅት መኢያድ ባጭሩ ትናንት ለዶች የበለበላከው በላከው መግለጫ በክፍለ ከተማው ተፈጸመ ያለውን ብሄርን መሰረት ያደረገ ቤት የማፍረስ ሂደትን አውግዟል ስልሳ የሚሆኑ አባወራዎች መታወቂያቸው እየታየ ቤታቸው እንደፈረሰ የገለጸው መኢያድ ድብደባ እንደተፈጸመባቸውም አስታውቋል የኮልፌ ቀራኔው ክፍለ ከተማ ምክትል ዋና ስራ አስፈጻሚ አቶ ሙቀት ታረቀኝ ግን በዚሁ ጊዜ ያፈረስ ቤት የለም ብሔርን መሰረት ያደረገ ቤት የማፍረስ ስራ ፈጽሞ አናካሄድም ሲሉ አስተባብለዋል አሁን ባሉት ጊዜ ውስጥ የወሰድነው እርምጃም እንደዚህ አይነት በተደራጀ መንገድ የተወረረ መሬትም የለና የወሰድነው እርምጃም የለም አልፎ አልፎ ባሉት ህገ ወጦች ግን ህገ ወጥነቱ መሰረት ከተደረገ አማራን ቢሆን ኦሮሞም ቢሆን ትግሬን ቢሆን ሁሉም ቢሆን ህገ ወጥ ከሆነ ህገ ወጥ ነው እርምጃ ንወስዳለን ህገ ወጥ ከሆነ ያለምንም ቅድመ ሁኔታ ማያዳግም እርምጃ እንወስዳለን ይህ ዶችቨለ ዲw ነው ደቡብ ኮሪያ ና ሰሜን ኮሪያ ዛሬ ከሰዓት በኋላ በተቀራራቢ ሰዓት ለሙከራ ሚሳይሎችን ተኮሱ ደቡብ ኮሪያ ዛሬ ከባህር ሰርጓጅ መርከቧ የረዥም ርቀት ተወንጫፊ ሚሳይል ለሙከራ መተኮሷን የፈረንሳይ ዜና አገልግሎት ዘግቧል ደቡብ ኮሪያ ሙከራውን በማድረግ ከዓለም ሰባተኛው ሀገር ተብላለች የሀገሪቱ ፕሬዚዳንት ሙን ጆን ኢን በተገኙበት የተካሄደው ይህ ሙከራ በተከናወነ በሰዓታት ውስጥ ደግሞ ሰሜን ኮሪያም ሁለት የአጭር ርቀት ተወንጫፊ ሚሳይሎችን ለሙከራ ከባህር ተኩሳለች ፒዮንግያንግ ሙከራውን ስታደርግ የዛሬው ከአንድ ሳምንት ባነሰ ጊዜ ውስጥ ለሁለተኛ ጊዜ መሆኑ ነው ባለፈው ሳምንት መጨረሻ ሰሜን ኮሪያ የረዥም ርቀት ተወንጫፊ ሚሳይሎች ሙከራ ማካሄዷን አስታውቋ ነበረ የሚሳኤል ወንጨፍ ሙከራው ወታደራዊ አቋሟን በማጎልበት ላይ ለምትገኘው ለደቡብ ኮሪያ ስልታዊ እርምጃ ተብሏል ሁለቱም በአንድ ቀን በተቀራራቢ ጊዜ ሙከራውን ማካሄዳቸው በአካባቢው ትኩረት ሊሰጠው የሚገባ የጦር መሳሪያሽ ቅድምድም መኖሩን ያመለክታል ሲሉ አንድ የዩኒቨርሲቲ ፕሮፌሰር ለፈረንሳይ ዜና አገልግሎት ተናግረዋል መስከረም 16 ቀን 2014 ዓ ም የሚደረገውን የጀርመን ሀገር አቀፍ ምርጫ የሚመራው መስሪያ ቤት ባለፈው ወር ድረገጹ በተጠርጣሪ መረጃ ጠላፊዎች መስተጓጎሉን አስታወቀ የመስሪያ ቤቱ ቃል አቀባይ እንደተናገሩት በጎርጎዶሳውያኑ ነሀሴ መጨረሻ ላይ የመስሪያ ቤቱ ድረገጽ እክል አጋጥሞት ነበረ ድረገጹ እንደ ልብ የመገኘት ችግር አጋጥሞት እንደነበረ ለመጀመሪያ ጊዜ የዘገበው ቢዝነስ ኢንሳይደር የተባለው መገናኛ ብዙሀን ነበረ በወቅቱም የፌደራል ጀርመን አቃቢያን ህግ በጀርመን ምክር ቤት አባላት ላይ ተፈጸመ ያሉትን የሳይበር ጥቃት በመመርመር ላይ ነበሩ ቃል አቀባዩ ችግሩ ተጠንቶ የቴክኒክ ጉዳዮች እንዲስተካከሉ መደረጉን አስረድተዋል ቢዝነስ ኢንሳይደር እንደዘገበው በወቅቱ የመስሪያ ቤቱ ድረገጽ በተለያዩ የመረጃ ፈላጊ ጥያቄዎች ተጨናንቆ ከስራ ውጪ ሆኖ ነበረ ሆኖም ለምርጫው አስፈላጊ የሆኑ የመረጃ ቴክኖሎጂ ስርዓቱ ግን በሚደረግለት የተጠናከሩ ጥበቃዎች ምንም አይነት ጉዳት እንዳልደረሰበት ተነግሯል የፌዴራል ጀርመን አቃቢ ህግ የጀርመን መንግስት በምክር ቤት አባላት ላይ በሩሲያ የስለላ መስሪያ ቤት አማካይነት በሚላኩ የኢሜል መልክቶች የአባላቱን ኢሜይል ለማየት ሙከራ ይደረጋል በተባለው ላይ ምርመራ መጀመሩን አስታውቋል የቻይና ጦር ኃይል የተለያዩ ሀገራትን ያሳተፈ የመጀመሪያውን የሰላም ማስከበር ልምምድ ዛሬ አጠናቀቀ በስልጠናው ማብቂያ ላይ የልዩ ልዩ የጦር መሳሪያዎች የአብራሪ አልባ የጦር አውሮፕላኖች ና የፈንጂ አጥሪ ሮቦቶች ትርኢት ተካሂዷል ለመከላከያ በጀቷ በየአመቱ በቢሊዮኖች ዶላር የሚቆጠር ገንዘብ በመመደብ ላይ ያለችው ቻይና ጦር ኃይሏ ስጋት እንደማይሆን ለማሳየት እየሞከረች ነው በአሁኑ ስልጠና ቁጥራቸው አንድ ሺ የሚጠጋ ከቻይና ከፓኪስታን ከሞንጎሊያ ና ከታይላንድ ለተውጣጡ ወታደሮች የአስር ቀናት ስልጠና መስጠቷን ቻይና አስታውቃለች ልምምዱ መሰረት ያደረገውም በጎርጎረሳዊ 2016 ዓ ም ማሊ ውስጥ በተሰማሩ የቻይና ሰላም አስከባሪዎች ላይ የተፈጸመው ጥቃት ነው በዚህ ጥቃት አንድ ቻይናዊ ተገድሏል ዋና ርሶቹም በድጋሚ ያሰማለሁ የኢትዮጵያ የሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ለዘንድሮ የጀርመን አፍሪካ ሽልማት ተመረጡ ሸላሚው የጀርመን አፍሪቃ ድርጅት እንዳለው ሽልማቱ ለዶክተር ዳንኤል የሚሰጣቸው በህይወት ዘመናቸው በኢትዮጵያ ሰብአዊ መብቶች እንዲከበሩ ላደረጉት ያላሰለሰ ጥረት ነው በአዲስ አበባ በተለምዶ አለም ባንክ ተብሎ በሚጠራው አካባቢ 165 አባወራዎች የመኖሪያ ቤቶቻቸው ብሔርን መሰረት ተደርጎ እንደፈረሰባቸው ተናገሩ የመኖሪያ ቤት እንደፈረሰባቸው የተናገሩ ሰዎች ችግር ላይ ወድቀናል ቢሉ የኮልፌ ቀራኒው ክፍለ ከተማ በተጠቀሰው ጊዜ የፈረሰ ቤት የለም በማለት አስተባብሏል። ሰሜንና ደቡብ ኮሪያ ዛሬ ከሰዓት በኋላ ሚሳይሎችን በተቀራራቢ ሰዓት ለሙከራ አስወነጨፉ